ቻት ጂፒቲን በመጠቀም ወይም በመታገዝ ሪሰርች መስራት እንችላለን። openai.com ላይ እንገባለን ወይንም ቻት ጂፒቲ ብለን ጉግል ላይ ሰርች ካረግን ወደ ዌብሳይት ይወስደናል። እኛ ሀገር በቀጥታ መጠቀም አንችልም። እንዴት መጠቀም እንደምንችል የሰራሁት ቪዲዮ ስላለ እሱን ገብታችሁ እዩት መጀመሪያ ላይ። ከዛ ቻት ጂፒቲ ሚለው ላይ ስንገባ ትራይ ቻት ጂፒቲ ሚለውን ክሊክ በማድረግ ሎድ ያደርግልናል። አዲስ ከሆነ ሎጊን እንድናደርግ ይጠይቀናል። ክሬት አካውንት አድርገን እኔ ኦልሬዲ ሎጊን ስላደረኩኝ አልጠየቀኝም። ስለዚህ የመጀመሪያው ሪሰርች ለመስራት ስናስብ ታይትል ነው የምንፈልገው። አማራጭ ታይትል እንዲኖረን 5 ታይትልስ ኦን ብረስት ፊድ ብለው እናንተ የራሳችሁን የምሰሩበት ኤሪያ ያለ ታይትል ሰጥቷላችሁ ጠይቃላችሁ ማለት ነው። ስለዚህ መጽሐፍ ጀመረ። የመጀመሪያው ታይትል ስለዚህ ይሄን ካልተመቻችሁ ሪጀነሬት ማድረግ ትችላላችሁ አዲስ ርዕስ እንዲሰጣችሁ። የመጀመሪያውን እንጽፍ በናይትስ ኦፍ ብረስት ፊዲንግ ፎር ማዘር ኤንድ ቤቢ የሚለውን ኮፒ ላድርገው። ይሄ ስለዚህ ታይትላችን ከመረጥን በኋላ የፕሮፖዛላችን አውትላይን እንዲጽፍልን ነው። ስለዚህ ምን ማድረግ እንችላለን? ራይት አውትላይን ፎር ርዕስ ኮፒ ያደረግነውን ከላይ ሰጠዋለን። ከኢንትሮዳክሽን ጀምሮ እያንዳንዱን አውትላይን ጽፍልናል። እኛ ይሄን ኮፒ በማድረግ ወደ ራሳችን ሪሰርች በመውሰድ ምንቀንሰው ቀንሰን ምንጨምረውን ደግሞ ጨምረን መጠቀም እንችላለን። ስለዚህ ከኢንትሮዳክሽን ጀምሮ እስከ ኮንክሉዥን ያለውን በ5 ፓርት ከፍሎ አውትላይን አውጥቶልኛል። ስለዚህ ለምሳሌ ኢንትሮዳክሽን እንዲጽፍልኝ 1 ፓራግራፍ ኢንትሮዳክሽን። እንደዚህ አይነት የስፔሊንግ ስህተት ካለ ራይት ክሊክ አድርጋችሁ ፓራግራፍ የሚለውን ማስተካከል ከዛ ኢንተር ፓራግራፍ ኢንትሮዳክሽን እየጻፈልኝ ነው። ይሄን ኮፒ አድርገን ወደኛ ኮንቴክስቹዋል ማምጣት ይኖርብናል። ይሄ አንዳንዴ የሚሳሳተውም ነገር ስለሚኖር ማለት ነው። በተጨማሪ ደግሞ ፕሌጀሪዝም እንዳይኖር የተለያዩ ዌብሳይቶች አሉ ቼክ የምናደርግበት። እሱን ሪሰርች አድርጋችሁ ቼክ ማድረግ ትችላላችሁ ማለት ነው። ከዛ ኢንትሮዳክሽን አውትላይን ታይትል አመጣን፣ አውትላይን ጻፍን። ከዛ ለሳምፕል ሳይዝ ስንት ሳምፕል ሳይዝ ያስፈልገዋል የሚለውን እንጠይቀው። how many sample size for this ብንለው አንደርስታንድ ያደርገናል። እሺ እንደዚህ ኢረር ከመጣባችሁ እንደገና ኒው ቻት በማድረግ ሪሎድ እያደረገ ነው። እኛው መጠቀም እንችላለን መልሰን how many size need sample size requires study depends on several factors such as research question hypothesis. ስለዚህ ዲፔንድ ይሆናል ነው ሚለን ጀነራሊ።
ስለዚህ እኛ ራንደምሊ ራይት 20 questionnaires እንበለው ፎር ብለን ታይትሉን ከላይ ኮፒ ማድረግ እንችላለን ባንለውም አንደርስታንድ ያደርገናል ማለት ነው። ግን ኮፒ ፔስት አርገን 20 questionnaire ይጽፍና ማለት have you ever breastfed a baby እያለ እና የተለያዩ ጥያቄዎች በመጠየቅ ሪሰርቻችንን መስራት እንችላለን በዚህ መልኩ ማለት ነው። ስለዚህ አዲስ ከሆናችሁ እዚህ ቻናል ቤተሰብ በመሆን ከተመቻችሁ ደግሞ ላይክ፣ ጥያቄ ካላችሁ ደግሞ ኮሜንት ላይ አስቀምጡልኝ። መልካም ጊዜ